ሰላም የፊልም ጊዜ ቤተሰቦች፣ እንዴት ናችሁ? ለዛሬው ከባለፈው ክፍላችን የቀጠለውን ቲን ውልፍ ምዕራፍ 2 ክፍል 3ን ይዘን መጥተናል። እንደ ሁል ጊዜው ማየት ከመጀመራችን በፊት ቻናሉን ላይክ እና ሰብስክራይብ በማድረግ ቻናሉን ማበረታታት ትችላላችሁ። በቀጥታም ወደ ፊልሙ እንለፍ። ይህም ክፍል የሚጀምረው አሊሰን ነዳጅ ማደያ ገብታ ለመኪናዋ ነዳጅ እየቀዳች እያለ የነዳጅ ማደያው መብራት ይጠፋል። እሷም ደንግጣ መኪና ውስጥ ትገባለች። ውስጥም የመኪናው ቁልፍ መሪው ላይ አጥታው ወጥታ መፈለግ ትጀምራለች። ወዲያውም የሆነ ድምጽ ትሰማለች። ዞር ዞር እያለች እየፈለገች ከኋሏ በጨርቅ ያፍኗታል። አንድ ክፍል አስገብቷት ስትመለከት አባቷ ፊት ለፊቷ ልክ እንደሷ ወንበር ላይ አስሮ ትመለከታለች። ወዲያውም የሆነ ድምጽ መስማት ይጀምራል። አባቷም የታሰረበትን ወንበር እንደምንም ይሰብሯል። ለካ አባትየው እራሱ ነው ሴራውን የጠነሰሰው። ያ የሰማችሁ የነበረው ድምጽ በስልክ የተከፈተ ነበር። አባትየውም ስልኩን ይቀበላል። ድምጽም የሚለው ሁሉንም ነገር ለመቀየር አንድ ንክሻ ብቻ ነው የሚያስፈልገው ነበር ድምጹ የሚለው። አባትየውም ከተቀመጠበት ይነሳና አሊሰን አፍ ላይ የታሰረውን ገመድ ይፈታል። አሊሰንም እንደዚህ ነው አባትና ልጅ የሚያወሩት ትሏለች። አባቷም እንደዚህ አድርገን ነው አንቺን የምናስተምርሽ ይላታል። ወዲያውም ከኋላዋ የቀስቷን ጦር በታሰረው እጇ ይሰጣትና ትሬሊንግሽ አሁን ነው የሚጀምረው ሰዓት ያዝላ ብሎ ይወጣል። አሊሰንም በቀስቱ በጥሳ ትፈታውና ትወጣለች። ሰዓት ያዝላት የተባለው ሰውዬ እንኳን ደስ አለሽ ይላታል። እሷም መኪናውን አስነስታ ትሄዳለች። ሰውየውም በቆመበት እግሩ ላይ አንድ ጭራ ይጠመጠምበትና ይጥሏል። ወዲያውም ጭራው አንገቱን ይነድፏል። አንገቱን ይዞ ሽጉጥ አውጥቶ ምን እንደነደፈው መፈለግ ይጀምራል። ወዲያውም አንገቱ ስለተመረዘ ወድቆ ይሞታል። በዚህ ሰዓት ነበር አደገኛው ከነማን በትንሹም ቢሆን አስፈሪ ጥፍሩን የምንመለከተው። በቀጣይም አሊሰንና ስካት አዳራሽ ውስጥ በገመድ እየወጡ እንመለከታለን። አሊሰንም ቀድመው ከላይ ትሆናለች። እስካትም ከታች አልነበርሽ ይላታል። አሊሰንም አንተ ግን እዛው ነው የቀረኸው ትሏለች። እስካትም ለምን አርቀልም ብሎ የአሊሰንን መቀመጫ ይመለከታል። በቀጣይ አሰልጣኙ ስቴልስና ኤሪካ የተባለች ሴት ወደ ላይ እንዲወጡ ያደርጋል። ስቴልስን ገና ከጅምር ስናይ ሰናዩ ያውቀቢለሞል ትንሽ ጉዳዩ ማልከስ ትጀምራለች። ኤሪካም ትወርዳለች። ሁሉም ሰው በእሷ ላይ መሳቅ ይጀምራል። ኤሪካም በምሽት ለብቻዋ መታ ያለ ገመድ ወደ ላይ መውጣት ትጀምራለች። እስካትና ስቴልስ እያወሩ እያለ የእስካት እጅ መንቀጥቀጥ ይጀምራል። ኤሪካም ወደ ላይ መውጣት አቅቷት ትወርቃለች። እስካትም ከየት መጣ ሳይባል ልትወርቅ ስትል የአክፋትና መሬት ላይ በጎኑ ያስተኛታል። ወዲያውም ወደ ሆስፒታል ይወስዷታል። የእስካትም እናት ዶክተሩ መጥቶ ያይሻል ብላት ትታት ትወጣለች። ወዲያውም አንድ ሰው መጥቶ የተኛችበትን አልጋ እየጎተተ ወደ ሬሳ ክፍል ይዟት ይገባል። ዴሪክም ነበር። ኤሪካም ማነት ትሏለች። ዴሪክም ለጊዜው ጓደኛሞች ነን ይላታል። ዴሪክም ይህ ሁሉ በሽታሽ ቢርቅልሽስ አዙር የሚጥልሽ ሌሎችም ብሎ እግሯን ጎትቶ ወደሱ ያመጣትና እነዚህ ሁሉ ነገሮች በአንድ ንክሻ ይቀየራል ብሎ ወደ አልፋነት ይቀየራል። ዴሪክም ቡችሎቹን እያበዛ ይገኛል። ከዚህ በፊት አይዛክን፣ አሁን ደግሞ ኤሪካን። በቀጣይም ትዕይንት ጃክሰን ክፍል ውስጥ ካሜራ የተከራየው ልጅ ካሜሬን ምንድን ያረከው ደረቀብኝ ይሏል። በቀጣይም ትዕይንት ሊዲያ የሴቶች መጸዳጃ ቤት ገብታ በእሷና በጃክሰን መሃል በተፈጠረው መራራቅ እያለቀሰች እያለ ከበሩ ስር ባዶ እግሩን ያለ የወንድ እግር ትመለከታለች። እሷም የሴቶች ነው ትላለች። ወዲያውም
ያገር ከቦታው ይሰወራል። እሷም በሩን ከፍታ ሰጥቶታ በደረጃ ላይ እየሄደ ተመልክተው ተከትለው ትሄዳለች። እሱም የትምህርት ቤቱ ዋንጮች የሚቀመጡበት ተመልክቶ ሲወጣ አይታው እሷም እሱ የተመለከተውን ስትመለከተው በአእምሮዋ የሞቶ ፒተርን ታስታውሷለች። በቀጣይም ሁሉም ተማሪዎች በአንድ ሴት መመልከት ይጀምራሉ። ልጅቷም ኤሪካ ነበረች። ያች አልቃሿ ኤሪካ ሳትሆን ውቧ ኤሪካ ነበረች። እነስካትም ተከትሏት ሲወጡ የዴሪክ መኪኖስ ገብታ ትሄዳለች። በቀጣይም ሊዲያ እና አሊሰን ቤት እያጠኑ እያለ የአሊሰን አባት ይመጣና አሊሰንን ባልፈው መነከሷን አትርሹ ተመልከቻት ይላታል። አሊሰንም ለእኔ ጥሩ ናት ትለዋለች። በቀጣይም አሊሰንና ስካት፣ ሊዲያና ስቴልስ ጥንድ ጥንድ ሆነው በበረዶ መንሸራተቻ ላይ እየተዝናኑ እያለ ሊዲያ ወልፍ ስፔን ወይም እየተራራቁ የተቀመጡ ተመልክታ እነሱን እየተከተለች መሄድ ስትጀምር በረዶ ላይ የተተከለውን ወልፍ ስፒን ተመልክተው በረዶን መጠራረቅ ስትጀምር ከታች ፒተርን ተመልክተው መጮ ትጀምራለች። ስቴልስም መጥቶ ሲይዛት እንኳን ፒተር ወልፍ ስፒኑ አልነበረም። በቀጣይም እስካት ኤሪካ ጋር ይሄድና ዴሬክ ሶስተኛውን ሰው እንደዚህ ሲያደርግ አሁን ተረኛው ማን ነው ብሎ ይጠይቃታል። እሷም አልነገር ስትለው ጥሏት ይሄዳል። በቀጣይም የአሊሰን እናት አሊሰን ክፍል ገብታ ቤቷን እያስተካከለችላት እያለ እስካት በባለፈው ክፍል ሎከሯ ውስጥ ያስቀመጠላትን በወረቀት የተጻፈውን ደብዳቤ ታገኛለች። ደብዳቤውም የሚለው ምክንያቱም አፈቅርሻለሁ ነበር የሚለው። እናቷም ከዚህ በፊት ካሁን በኋላ እንዳትገናኙ ያለቻትን ነገር ትታ ከእሱ ጋር እንደሆነች በመጠርጠር እጇን በቢላ ቆርጣ ወደ እስካት ነርሷ እናት ጋር ሄዳ ነገሮችን ለማረጋገጥ ትወስናለች። እናም ታደርገውና በቀጥታ ወደ እስካት እናት ጋር ትሄዳለች። አውቃም ስለ ልጁ ማውራት ትጀምርና እስካት እንዴት ነው ብላ እናቱን ትጠይቃታለች። አክላም ያን ያህል ልቡ የተሰበረ አይመስልም ትላታለች። እናቷም አረ ደህና ነው ትላታለች። የአሊሰን እናትም ወጣቶች ነገሩን ሲደብቁ ጎበዞች ናቸው ትላታለች። የአሊሰን እናት የምትፈልገውን ነገር ያወቀች ይመስላል። በቀጣይም አሊሰንና ስካት ስለ እነሱ እንዳይታወቅ ጀርባ ተሰጣጥተው አሊሰን ዴሪክ ኤሪካና አይዚክን ቀየረ፣ ጦርነቱን የየጀመረ ነው የሚመስሉ ትሏለች። እስካትም እኔ ምን ላርግ ኖርማል ልሆን አልችልም ይላታል። አሊሰንም እኔ ኖርማል እንድትሆን ሳይሆን በህይወት እንድትኖር ነው የፈለኩት ብለው ተነስታ ትወጣለች። በቀጣይም ጃክሰን የዴሪክ በር ላይ ይሄድና አውቃለሁ ልሰማኝ እንደምትችል ለምንድን ነው የነከስከኝ እኔ ላይ አልሰራም ያለው ብሎ በሩን ከፍቶ ሲገባ ሽጉጥ ይደቀንበታል። ወዲያውም የአሊሰን አባት ቆይ እያለ ወደ ጃክሰን ይመጣና ምን ልትሰራ ነው የመጣው? መሆን የሌለብን እሆናለሁ ብለ እንዳታስብ፣ ምክንያቱም ተገድጄ አንተን መግደል አልፈልግም፣ ሁሉም ነገር አለ በቃ ሂድ ይሏል። በቀጣይም ስቴልስ የቦይድ ቤት ሄዶ እያንኳኳ ቦይድ መጥራት ይጀምራል። ሲዞርም ኤሪካን ፊት ለፊቱ ቆማ ይመለከታታል። ኤሪካም ቦይድን ፈልገ ሆኖ ትሏለች። ስቴልስም አዎ በቃ ሊድ ይላታል። ኤሪካም መሄድ አትችልም ብላ በብረት መታው እራሱን ታስቷለች። በቀጣይ መስካት ተቀጥሮ የሚሰራበት የእንስሳት ሐኪም ቤት የእስካት አሰሪ አላርም ሰምቶ ወደ ውስጥ ይገባል። ውስጥም ከነማው በፊልሙ መግቢያ ላይ ካስታወሳችሁ አሊሰን ገመዱን ፈታ ስትሄድ የነበረው ወጣት ከነማው የገደለውን ሬሳ ጠረጴዛ ላይ ተኝቶ ይመለከታል። ወዲያውም የአሊሰን አባት ይመጣና ይህን ሰው ምንድነው የገደለው እንድትነግረኝ እፈልጋለሁ ይላል። ሐኪሙም ይሄ የእንስሳት ክሊኒክ ነው እኔ ምን አውቃለሁ ብሎ ይመልስለታል። የአሊሰን አባትም ምን እንደሆነ ትነግረኛለህ፣ ዝም ብለህ ሐኪም አይደለህም ይሏል። በቀጣይም ትዕይንት እስካት ቦይድ ጋር ይሄድና ዴሪክ ሁሉንም ነገር ነገረ፣ በሙሉ ጨረቃ ከቁጥጥር ውጭ ነው የምትሆኑ ይሏል። ቦይድም ስለ አዳኞችም ነግሮኛል ይሏል።
አስካትም እናም ቢለማለት አልወሰንክም ከዴሪክም በላይ ብዙ ጓደኞችን ማግኘት ትችላለህ እንዳለው ዴሪክና ቡችሎቹ ወይም አይዛክና ኤሪካ ይመጣሉ። ዴሪክም ሰሜን አጣጥፋ ብሎ እና ኤሪካ እኔን ካገኘሽ በኋላ እንዴት ነሽ ይላታል። ኤሪካም ቃላት የለው ሙሉ በሙሉ ተቀይር ያለው ትሏለች። ዴሪክም አይዚክንም ይጠይቋል። ቦይድም እየሰማቸው ነበር። አይዚክም ከምንም በላይ ደስተኛ ነኝ ይላል። አስካትም ይሄ የነሱ ጦርነት አይደለም እንዳለ ዴሪክም ዝም ብለህ ሂድ ስካት ብሎ እነ አይዛክንና ኤሪካን ይልክበታል። አስካትም ለነሱ ነው የምቆምላቸው። እሱም ተቀይሮ መጣላት ይጀምራሉ። ሁለቱንም ይቀጠቅጣቸዋል። ሁለቱንም ከያጣላቸው በኋላ አይገባችሁም ለናንተ ብሎ አይደለም የራሱን ኃይልና የራሱን ዝርዮች ለማብዛት ስለፈለገ ነው። እናንተ የእሱ ጠባቂ ውሾቹ ናችሁ ብሎ ሁለቱንም ዴሪክ እግር ላይ ይወረውራቸዋል። ዴሪክም እውነት ነው ብሎ ወደ ስካት ወደ አልፋነት ተቀይሮ ስካትም መቀጥቀጥ ይጀምራል። ስካትም ድብደባው በስቶበት መሬት ላይ ተኝቶ ደሙ ሲተፋ ዴሪክ ትቶት ይሄዳል። ቦይድም ከነበረበት የቆሻሻ ማንሻ መሬት ላይ ይወርዳል። ስካትም እንደምንም ቀና ብሎ ተው እንደነሱ ባትሆን ነው የሚሻል ይሏል። ቦይድም የተነከሰውን ገልብጦ ያሳየውና እንዳንተ ነው መሆን የምፈልጉ ብሎ እነ ዴሪክን ተከትሏቸው ይሄዳል። ስካትም ተነስቶ እንስሳት ክሊኒክ ውስጥ ገብቶ ዴሪክ ሲጣሉ የባጨረውን ለምንድን ነው የማይድነው ሲል አለቃው ባልፈው ስለተባጨረ ነዋ፣ አሁን ከፈለክ ልታወራ የፈለግከውን እናውራ ይሏል። ስካት ወልፍ እንደሆነ ያወቀ ይመስላል። በቀጣይም ጃክሰን መኪናውን ሜዳ ውስጥ አስገብቷት የክሮስ ጌም ልምምዱን እያደረገ ነበር። ጨርሶ ሊሄድ ሲል የመኪናውን ጎማ ጭቃ ውስጥ ይገባበታል። ወርዶ ቢገፋም እምቢ ይሏል። ከዛ መኪናው ለማንሳት ሲሞክር ያነሳታል። ጃክሰንም የተነከሰው ነገር እየሰራ ይመስላል። ከነማው ማን ነው? ለምን አሊሰን ይከተላታል? ከነማው ጃክሰን ይሁን? ቀጣዩን ክፍል ለማየት ቻናሉን ሰብስክራይብ እና ላይክ ማድረግ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልን።